ሰላም ለእናንተ ይሁን ክብሯትና ክቡራን ተመልካቾቻችን ከአስራ ቴሌቪዥን አስራት ሰሞነኛ ዝግጅታችን አሁን ተጀምሯል በዛሬው የአስራት ሰሞነኛ ዝግጅታችን ቆይታ የምናደርገው ከአቶ ኃይለማርያም ተመስገን ጋር ነው የህግ ባለሙያና ጠበቃ ናቸው በርካታ ተመልካቾቻችን እርሳቸው እንግዲህ ለእናንተ አዲስ አደሉም ዛሬ ከእርሳቸው ጋር ቆይታ የምናደርገው ደግሞ ኢህአዴግ እንግዲህ ለመዋሃድ በተለይ ደግሞ ፓርቲዎቹን አዋህዱ ብልጽግና በሚል ለመምጣት ጥረት እያደረገ ይገኛል እና ከዚህ አኳያ አንዳንድ ጥያቄዎችን አንስተን እንደ ህግ ባለሙያነታቸው እንዲሁም ደግሞ በተለይ ደግሞ የአስተዳደር ጉዳዩንም ፖለቲካውንም በቅርበት እንደሚያውቅ ሰው ከእርሳቸው ጋር ቆይታ የምናደርግ ይሆናል በረከት ፕሮግራሙን በማዘጋጀት አቀርብላችኋለሁ እስከ ፍጻሜው ከኛ ጋር አቶ ማርያም ጥሪያችን አክብረው ስቱዲዮ ስለተገኙ እጅግ እናመሰግናለን እንግዲህ መጡ ብለናል እኔም አመሰግናለሁ እንኳን ሰላም ቆያችሁኝ በረከት መልካም አንድ ሶስት ያህል አንኳር ጥያቄዎችን ይዘናል ከዚህ ከኢህአድግ ውህደት ጋር በስ ማለት ነው የመጀመሪያው ኢህአድግ እንግዲህ ለመዋሃድ ጥረት እያደርገ ይገኛል ፓርቲዎቹን ለማዋሃድ ማለት ነው ይህ ውህደት በሀገሪቱ የፖለቲካ የሀይል አሰላለፍ ላይ ለውጥ ያመጣል ብለው እያምናሉ የእርስን ሀሳብ እስኪ እንግዲህ ነው የመጀመሪያው ነገር የዚህ የብልጽግና ፓርቲ ምስረታ ወይም ውህደት የኢህአዲግ ውህደት አንደኛው ሲግኒፊካንስ ወይም ደግሞ ጉልህ የሚያደርገው ነገር ምንድነው የኢህአዲግ መፍረስ ወይም ደግሞ የኢህአዲግ ፍጻሜ ማግኘት ነው ይሄ እንግዲህ በዚህ በሀገራችን ኢትዮጵያ ከተመሰረተው አሁን ካለው ስርዓት ጋር በተያያዘ ኢህአዲግ ጥብቅ ቁርኝት ያለው ፓርቲ የስርአቱን መስራችና አቀንቃኝ የነበረ ከመሆኑ አንፃር የኢህአዲግ መፍረስ ትልቅ የሆነ ኢቭንት ወይም ደግሞ ድርጊት ነው ሊባል ይችላል ማለት ነው ከዚህ ባሻገር የኢህአዲግ ወደ ብልጽግና ፓርቲ በሚል ስያሜ ስር ወደ ውህደት መምጣት በሀገራችን ባሉ የፖለቲካ ኃይሎች አሰላለፍ ላይ የሚያሳድረው ተጽዕኖ የሚወሰነው ከዚህ በኋላ በሚኖሩት ተከታታይ ድርጊቶች ላይ ይመሰረታል ብዬ አምናለሁ አሁን ያለው ህገ መንግስታዊ ስርአት የተመሰረተው በዋነኛነት ብሔረሰብ የብሔር ውክልናን መሰረት ባደረገ እና ብሄር የብሔር ውክልናን መሰረት አድርጎ በተካለሉ ክልሎች ላይ የቆመ የተገነባ ስርዓት ነው እኝና የኢህአዴግ ወደ ህብረ ፓርቲ መምጣትና ወደ ብልጽግና ፓርቲ መሸጋገር ለቀጣይ የለውጥና የስርዓት ማሻሻያም ሆነ ለውጥ ለማምጣት ትልቅ መንደርደሪያ ሊሆን ይችላል በራሱ ግን እንደ ትልቅ ግብ እና ስኬት ሊቆጠር የሚችል አይመስለኝም ምክንያቱም አሁን ሀገራችን ኢትዮጵያ ውስጥ የተዋቀረው ስርዓት በዋነኛነት መሰረቱ ህገ መንግስቱ ነው ይሄ ስርዓት እስካለ ድረስ ኢህአዲግ ቢፈርስም ወይም ደግሞ የብልጽግና ፓርቲ በሚል አዲስ ውድ ውኖ ቢመጣም ሌሎች የፖለቲካ ተዋናዎች የህአዲግን ሚና ተክተው ያለውን ነገር ለማስቀጠል ችግር አይሆንም ማለት ነው ነገር ግን ለአዲሱ ፓርቲ የሚወስዳቸው ተከታታይ መዋቅራዊ ወይም ደሞ ስትራክቸራል የሆኑ ለውጥን ሊያስከትሉ የሚችሉ እርምጃዎችእና ውሳኔዎች ካሉ በእርግጠኝነት አንድ አዲስ ምዕራፍ በሀገራችን የፖለቲካ አስነ መዳር አዲስ ምዕራፍ የሚከፈትም የፖለቲካ ኃይሎች አስተላለፍንም በብዙ መልኩ የሚቀይር ይሆናል ማለት ነው ስለዚህ ዋናው በተለይ መዋቅሩ ላይ ለውጥ ሊያመጣ ይችላል ብለው የሚያምናሉ ማለት ነው እኔ እንደዛ የእምነት እንደዛ ይሆናል የሚል ይሆናል ለማለትም አይሆንም ለማለትም አስቸጋሪ ይመስለኛለኝ አሁን ላይ ሆኖ ለመናገር ቢሆን በሚል ግን እንደዚህ አሁን የተወሰደው አሁን ያለው አሁን የተወሰደው ምርጫ ሁሉን በበህር ላይ እንግዲህ ሁሉንም ክልሎች የሚያስተዳድሩ ከ ከህዋት በቀር ወይም ከትግራይ ክልልን ከሚያስተዳድረው የትግራይ ህዝብ ነጻ አውጪ ግንባር ነገይም ህዋት በቀር ሁሉም በአንድ ፓርቲ ጥላ ስር ተሰባስበዋለኝ እና ወደ ህብረ በህራይ ሆነ ውህድ ወደ ወጥ ወደ ሆነ ፓርቲ የሚሸጋገሩበትን የማዘን ድጋይ አስቀምጠዋል ይሄ ነገር ተከትሎ የስርዓት ለውጥን የሚያስከትል እርምጃ ለመውሰድ ትልቅ እድል ይፈጥራል ለጠቅላይ ሚኒስትር አብይ አህመድ አስተዳደር ትልቅ አቅምም ትልቅ እድልም ይሰጣቸዋልኝ ነገር ግን እነዚህ ተከታታይ የሆኑ እርምጃዎች እስካልተወሰዱ እና እስካልተፈጸመ ድረስ ያን ያክል ግዙፍ የሚባል የፖለቲካ ስርአቱን ስለምህዳር ሸክ የሚያደርግ ወይም ደግሞ የሚቀይር ኢቨንት መሆኑን ያስቀረዋል ስለዚህ በሁኔታዎች ወይም ደግሞ ኮንዲሽናል በሆነ ሁኔታዎች ላይ የተመሰረተ ነው የሚሆነው ማለት ነው የዚህ ድርጊት የአሁኑ ውህደት ከዚህ በኋላ በሚወሰዱ ተከታታይ እርምጃዎች እና ውሳኔዎች ላይ የተመሰረተ ይሆናል ማለት ነው እንደው ውህደቱን ሊፈታተኑት ይችላሉ ብለው የሚያስቧቸው ነገሮች ይኖራሉ ለምሳሌ መግለጫዎች ሲሰጡ እናስተውላለን እንዲሁም ደግሞ በሚኒስትርነት ደረጃ የተቀመጡ ታላላቅ መሪዎች ውህደቱ በጣም ፈጥኗል ይህን ያህል አካሄዱ መፍጠኑ ጥሩ አይደለም ረጋ ማለት መቻል አለበት በሚል አሁን በሚደረገው ውህደት እንደማይስማሙ የገለጹም አሉ እንዳብነት አቶ ለማ መገረሳ መውሰድ እንችላለን እና እርስዎ ካሉት ከሰጡት አስተያየት አኳያ ይህንን የብልጽግና ፓርቲ ወይ ደግሞ ውህደቱ መዋቅራዊ ለውጥ እንዳያመጣ ሊያደርጉ ይችላሉ ብለው የሚያስቧቸው ምክንያቶች ምንድን ናቸው እንግዲህ በሁለት መልኩ ማየት ይቻላል አሁን የመከላከያ ሚኒስትሩ አቶ ለማ መገርሳ የሰጡት አስተያየት አለ ያው በኦዴፓ ውስጥም ያላቸው ተሰሚነትና የስልጣን ደረጃም ከፍተኛ ስለሆነ ማለት ነው ይሄኛው ምን ተጽዕኖ ይኖረዋለኝ የሚለው ነው አንደኛው ነገር ማለት ነው በአጠቃላይ ግን ውህደቱ ምን እንቅፋት ሊገጥሞ ይችላል የሚለው እሱ ሊፈታተን ይችላል የሚለው በሁለተኛ ደረጃ ሊታ የሚችል ይሆናል ነው የሚኒስትሩ ወይም ደግሞ የአቶ አስተያየት በእኔ እምነት ጊዜውን የጠበቀ ነው ብያ አላስብም ምንድን ነው በጣም ረፍዷል ኦረዲ የኦዴፓ በጠቅላላ ጉባኤ ውሳኔ ፈርሷልኝ። የውድ ፓርቲውንም ተቀላቅሏለኝ ይህ ከመሆኑ በፊት አስተያየቱ ቢሰጥ በፓርቲው በፓርቲያቸው አመራርና አባላትም ላይ የተለየ ተጽዕኖ ሊያሳድር ምናልባትም በህብረተሰቡም በሚመራው ክልልም ላይ የተለየ ውጤት ሊኖረው ይችል ይሆን ነበር ብዬ ገምታለው ነገር ግን ፓርቲው በስራ አስፈጻሚ በማዕከላዊ ኮሚቴ ና በጠቅላላ ጉባኤ ደረጃ ራሱን አክስሞ ውህደቱን ለመቀላቀል ውሳኔ ካሳለፈ በኋላ የተሰጠ አስተያየት ስለሆነ በውህደቱ ላይ ሊያመጣ የሚችለው ጫና በጣም አነስተኛ የሚሆን ይመስለኛልኝ ምናልባት በራሱ በሳቸው ዙሪያና በአጠቃላይ በኦሮሞ የፖለቲካ ኃይሎች አሰላለፍ ላይ የተለየ ተጽዕኖ ሊኖረው ይችላል ውህደቱ ላይ ግን የተለየ ትርጉም ያለው ተጽዕኖ ይኖረዋል ብዬ አላስብም ማለት ነው በሁለተኛ ደረጃ አጠቃላይ ውህደቱ ምን እንቅፋት ሊገጥመው ይችላል የሚለው ውህደቱ የተፈጸመው ምን ለማምጣት ነው የሚለው ነገር መሰረታዊ ጥያቄ ይመስለኛል ከዚህም በፊትም ተወያይተንበታል የጠቅላይ ሚኒስትር አብይ አህመድ አስተዳደር ፍኖተ ካርታ ግልጽ አይደለም አይታወቅም ወይም ደግሞ ለብዙ ሰው እንደዚህ ነው ብለን ለመገመት በጣም አስቸጋሪ ነው ምን ለመፈጸም ነው ውህደቱ የተከናወነው የሚለው ነው መሰረታዊ ነገር የሚሆነው ማለት ነው አሁን ያለውን እንግዲህ አሁን ከፓርቲው መተዳደሪያ ደንብ ላይ አንዳንድ ነገሮችን ስታይ አሁን ያለውን ህገ መንግስታዊ ስርዓት ውስጥ የክልልና የፌዴራል ህገ መንግስቱን አክብረን እንሰራለን የሚል ነገር አለው ይህንን አክብረው በዚህ ስርዓት ውስጥ ለመስራት ከሆነ እንደ ፓርቲ ብዙም የወደፊት ተወዳዳሪነቱ ላይ ያው ብዙ ጥያቄ ሊያስነሳ ይችላል አሁን ግን ውደቱን ከመፈጸም ና ከመቀጠል ጋር በተያያዘ ምንም ያን ያክልም ችግር የማይመጣ አይመስለኝም ነገር ግን ፓርቲው ተከታታይ የሆኑ ውሳኔዎችን የሚያሳልፍና ምናልባትም ስትራክራል የሆነ መዋቅራዊ ለውጥ ሊያመጡ የሚችሉ ውሳኔዎችን የሚያሳልፍ ከሆነ ያ ከሌሎች ሁኔታዎች ጋር ተያይዞ ሊታይ የሚችል ነው ምክንያቱም ብዙ ጥያቄዎች አሉ ይሄ ፓርቲ እንግዲህ ደንቡም ላይ ካየው ህብረ ብሔራዊነትን የሀገራዊ አንድነት የሚሉ አሁን ባለው የፖለቲካ መዋቅር ማዕቀፍ ውስጥ ተግባራዊ ለማድረግ የማይመቹ አንዳንድ ሀሳቦችንም ያካተተ ነው እና ወደ ህገ መንግስታዊ ስርዓት ለውጥ የሚሄድ ከሆነ እነሱ እነሱ ያው ብዙ ፈተናዎች ሊያጋጥሙት ይችላለኝ ምንም ጥርጥር የለውም ማለት ነው መልካም እስኪ ውህደቱን ከአማራ ህዝብ አኳያ እናምጣውና ውህደቱ ከአማራ ህዝብ ጥያቄዎች አንጻር እንዴት ይታያል የሚለውን ይግለጹልን ለምሳሌ ብዙ ምሁራንም የሚስማሙባቸው መንግስት ላይም ጥያቄ ቀርቦ እነዛ ጥያቄዎች እንዲፈቱ የሚፈለጉ እንደ አብነት ብንጠቀስ የማንነትና የወሰን ግዙፍ የሆኑ የአማራ ህዝብ ጥያቄዎች ናቸው እና ሌሎችም አሉ ከዚህ አኳያ ውህደቱ እንደው እንዴት ይታያል ከአማራ ህዝብ ጥያቄዎች አንጻር የሚለውን ይግለጹ እንግዲህ ምንድነው ብዙ ዋናው ነገር የአማራ ህዝብ ጥያቄዎች ምንድን የሚለው ነገር መሰረታዊ ነገር ነው ማለት ነው እና የመጀመሪያው ነገር የአማራ ህዝብ የተወከለበት ህገ መንግስታዊ ስርዓት መመስረት አለበት ነው ምክንያቱም አሁን በስራ ላይ ያለው ህገ መንግስት ሁሉም ኢትዮጵያ የተወከለበት ህገ መንግስት እንዳልሆነ ይታወቃል በተወሰነ የኃይል የበላይነት ያገኙ የፖለቲካ ቡድኖች ድርድር ወደ ስራ የገባ መሆኑ ይታወቃለኝ በዛ ምክንያት ደግሞ እነዚህ ቡድኖች ደግሞ ከአማራ ህዝብም መሰረታዊ ጥቅሞችን የማይወክሉና የአማራ ህዝብንም በጠላትነትም የሚፈርጁ የፖለቲካ ኃይሎች ወደ ስራ ያስገቡት ነድፈው ወደ ስራ ያስገቡት ህገ መንግስትም ስለሆነ ለሁሉም ኢትዮጵያዊ የተወከለበትና በባለቤትነት የሚይዘው ህገ መንግስት ባይሆንም እንኳን ለአማራ ደግሞ በተለየ ሁኔታ ብዙ ዋጋ እና ወደፊትም ህገ መንግስታዊ ስርዓት ከቀጠረ ድረስ ብዙ ዋጋ የሚያስከፍል ስለሆነ አንዱ የአማራ ህዝብ ጥያቄ ከጥያቄዎች መሰረት የጥያቄዎች ውስጥ አንዱ የህገ መንግስቱ አማራ ህዝብ የተወከለበት የአማራ ህዝብ የተደራደረበት በህጋዊ ወኪሎቹ ና ህዝብ ጥቅም በሚያስከብሩ የፖለቲካ ኃይሎች ድርድር የተደረገበት አዲስ ህገ መንግስታዊ ስርዓት መገንባት አንዱ ጥያቄ ነው ማለት ነው ከዚህ ጋር ተያይዞ የሚነሱ አማራ ህዝብ በሚበቃው ደረጃ የፖለቲካ ውክልና አላገኘም ከዚህም ስርዓትም ጋር ተያይዞ ብዙ ጊዜ የህዝብና የቤት ቆጠራ ልብ ሳይባል ተከታታይ በተለይም ደግሞ የትግራይ ህዝብ ነጻዎች ግንባር ወደ ስልጣን ከመጣ በኋላ የተደረጉ የህዝብና የቤት ቆጠራዎች ጉሉ ግድፈት ያለባቸው ከአማራ ህዝብም አንጻር የፖለቲካ ውክልናውን የሚነፍጉ የኢኮኖሚ ተጠቃሚነቱን የሚገድቡ ውጤቶች ሪፖርት የተደረገባቸውና ስራ ላይ የዋሉበት ነውኝ እና ከአማራ የፖለቲካ እነተኛና ትክክለኛ የፖለቲካ ውክልና ጋር በተያያዘ የኢኮኖሚ ተጠቃሚነትም ጋር በተያያዘ የህዝብና የቤት ቆጠራ ውጤቶች መሰረታዊ የሆነ ግንኙነት አላቸው ማለት ነው ስለዚህ ተቋማቱ መሰረታዊ ከህገ መንግስቱ ጀምሮ መሰረታዊ ችግር አለባቸው ይሄ የተስተካክሎ ትክክለኛ የአማራ ህዝብ ቁጥር እንዲታወቅ ማድረግ አንዱ ጥያቄ ነው ከአማራ ህዝብ ጥያቄ ምክንያቱም አሁን ካየው የአዲሱ ውድ ፓርቲ የፖለቲካ ውክልና እንኳን ካየው በህዝብ ቁጥር አሁን ባለው የህዝብ ቁጥር በመንግስት ደረጃ በሚታወቀው የህዝብ ቁጥር ደረጃ ውክልና እየተሰጠ ያለው ማለት ነው ስለዚህ መሰረታዊ ጥያቄ ነው ማለት ነው እና ይህ ተስተካክሎ እውነተኛው የአማራ ህዝብ ቁጥር እንዲታወቅ ያስፈልጋል ማለት ነው እና ይሄ ነው ሌላ የወሰንና የማንነት ጥያቄዎች አሉ የአማራ ህዝብ የአማራ ማንነት ያላቸው የታሪክ የባህል እና የስነልቦና አንድነት ከአማራ ህዝብ ጋር አንድነት ያላቸው አካባቢዎች ማንደሪንግ በተለያዩ አካባቢዎች እንዲለጠፉና ድምፅም ተጽዕኖም ድምፅም እንዳይኖራቸው የተደረገበት ሁኔታ አለ ማለት ነው እና እነዚህ ማንነት ጥያቄዎች መልስ እንዲያገኙ ያስፈልጋል አማራን የመሰሉ ህዝቦች እና አማራ የሆኑ አማራን በመሰለ አስተዳደር ውስጥ የመተዳደር ወይም ደግሞ በቂ ውክልና በሚያገኙበት የአስተዳደር ውስጥ የመታቀፍ ጥያቄዎች አሉ ማለት ነው እና እነዚህ ጥያቄዎች አሉ ሌላው ከኢኮኖሚ ተጠቃሚነት ጋር ባለፈው 23 ዓመታት የተሰሩ የኢኮኖሚ አሻጥሮች አሉ በዚህ ምክንያት የታጣ የልማት ወደ ኋላ መቅረት እና የመሳሰሉ ነገሮች አሉ እነዚህ ነገሮች ናቸው የአማራ ህዝብ ጥያቄዎች ማለት ነው እና እነዚህን ጥያቄዎች አንስተን በውህዱ ፓርቲ ውስጥ እነዚህ ጥያቄዎች ለመመለስ የሚያስችል አስተላለፍና ፍላጎት ይኖረዋል ወይ ነው ጥያቄው ማለት ነው እና ውህዱ ፓርቲ እንግዲህ ቅድም እንዳልኩተኝ ይሄ ውህደት ምን ለመፈጸም ነው ምን ለማምጣት ነው እየተወሰደ ያለው የሚለው ነው የስርዓት የህገ መንግስታዊ ስርዓት ለውጥ ለማምጣት ከሆነ አንደኛው ጥያቄ የአማራ ህዝብ የሚወከልበት አዲስ ህገ መንግስታዊ ስርዓት የሚፈጠርበት ድል ሊፈጠር ይችላል ማለት ነው እንደዚ አይነት እቅድ ፍላጎት ካላቸው ማለት ነው ነገር ግን ከመተዳደሪያ ደንቡ ደግሞ የአዲሱ ፓርቲ የመተዳደሪያ ደንብ ላይ አሁን ባለው ስርዓት ውስጥ የህገ መንግስቱ የፌዴራሉንም የክልል መንግስቶችን አክብሮ መስራት ነው አንዱ መርህ ፓርቲው የሚከተለው ይላል እና እንግዲህ በወረቀት ላይ ያስቀመጡትን ነገር ለመተግበር ከተዘጋጁ ይሄ ውህደት ለአማራ ህዝብ የሚያመጣለት በጎ ነገር አይኖርም ማለት ነው የሚሆነው ማለት ነው ከዛም አልፎ ደግሞ እነዚህን ጥያቄዎች ለመመለስ የተፈጠረ ንቅናቄ አለ የአማራ ብሔርተኝነት የአማራ ብሔርተኝነት በንቅናቄ ደረጃ ያለ ነው ማለት ነው የተለያዩ ማህበረሰብ ክፍሎችን እያዳረሰ ያለ ከእለት ዕለት አቅሙ እያደገና እየጎለበተ ያለ ሀይል አለ ማለት ነው እና እነዚህ ጥያቄዎች እስካልተፈቱ ድረስ የአማራ ብሔርተኝነት እየጠነከረ እየጎለበተ መሄዱ አይቀርም ማለት ነው እና እነዚህን ጥያቄዎች ለመመለስ ፍላጎት ከለለው አዲሱ ፓርቲ እና ከዚህ ኃይል ጋር ወደ ግጭት መግባቱ አይቀርም ማለት ነው ያ በአማራ ህዝብ ትግልም ላይ ጉዳት ሊያስከትል ይችላል ማለት ነው በፓርቲውም ላይ እንደዚሁ ግጭቱ እስከተገባ ድረስ ጉዳቱ የጋራ ስለሚሆን ማለት ነው ስለዚህ ወደፊት ሊሆኑ ሊወሰዱ በሚችሉ እርምጃዎች ላይ ይመሰረታል ማለት ነው የአማራ ህዝብም ጥያቄዎች ምላሽ ሊያገኙ የሚችሉበት እድል አለ ግን እነዚህንን ጥያቄዎች ደግሞ ምላሽ ለመስጠት የፖለቲካ ፈቃደኝነቱ እና ዝግጅነቱ ከለለ ግን ወደ ግጭቱን ውስጥ የሚያመራበት ሁኔታ ሊፈጠር ይችላል ማለት ነው መልካም እስኪ የመጨረሻ ነጥብና ንሳ አዲሱን የኢህአዲግ የውህዱን ማለት ነው የብልጽግናውን ፓርቲ መመሪያና ደንብ የመመልከት እድሉ ካጋጠሙት ከዚህ በፊት ከነበረው መመሪያና ደንብ ምን አዲስ ነገር የተካተታለ የእርስ ሀሳብ እና አስተያየትስ ምን ይመስላል በተመለከቷቸው ህግና መመሪያዎች ላይ እንግዲህ በተወሰነ ደረጃ የመተዳደሪያ ደንቡ የኢህአዲግ መተዳደሪያ ደንቡ ቅድም ዛቅሶ የነበረውን ለመመልከት እድሉ አለኝ ያው በእርግጠኝነት ከነበረው ጋር ሊገናኝ የሚችል አይደለም ምክንያቱም ቀድሞ የነበረው አራት የተለያዩ ብሔራዊ ድርጅቶች የየራሳቸው መተዳደሪያ ደንብ ያላቸው ግንባር ፈጥረው የጋራ መተዳደሪያ ደንብ እያንዳንዱ ፓርቲ የራሱን ነፃነት ይዞ ያው በትምህርት ተጥቅሰት ውስጥ ይግባ ማለት ነው ነፃነት የሚለው ነገር ማለት ነው ቢያንስ ግን በወረቀት ላይ እንደዚህ አይነት ነገር ነበረ ያው ለፉት ሁለት አስርት ዓመታት በምን ሁኔታ ውስጥ እንደነበሩ እያንዳንዱ ብሔራዊ ድርጅት በምን አይነት ሁኔታ ውስጥ ስለነበሩ ስለሚታወቅ ማለት ነው ዝሮዝሮ ግን ቢያንስ በወረቀትና በፎርም በቅርጽ ደረጃ እንደዛ አይነት የነበራቸው በግንባሩም ውስጥ ኩልኩል ድምፅ ይዘው የሚወከሉበት ሁኔታ ነው የነበረው የህዝብ ቁጥራቸውን የአካባቢያዊ ሁኔታቸውን ግምት ውስጥ ባላስገባ ሁኔታ ሁሉም እኩል ድምፅ ይዘው በግንባር ውስጥ የሚወከሉበት ነው የነበረውኝ እና ያ ነገር አሁን የለም አሁን የህዝብ ቁጥር መሰረት አድርጎ የተለያየ ውክልና ያላቸው በመስጠት አንድ ውህድ ፓርቲ ነው ደንቡ አሁን እየፈጠረ ያለው ማለት ነው ከዛ ውስጥም አንድ በጣም ኢንትረስቲንግ የሆነ ወይም ደግሞ ትኩረት የሚስብ ነገር አለ እያንዳንዱ አባል ድምፅ የሚሰጠው ራሱን ችሎ ነው ወይም ደግሞ አንድ ሰው አንድ ድምፅ ነው የሚል የሚስብ ነገር አለው ማለት ነው ይሄ ቀድሞ ሲወሰድ ከነበረው በብሎክ ከሚሰጥ ድምፅ የተለየ ነገር ይዞ ይመጣል ማለት ነው እና በእርግጠኝነት በጣም የተለየ ነገር አለው ከነበረው ማለት ነው ዝሮ ዝሮ ግን ያው ሌሎች ዝርዝር ነገሮች የፖለቲካ ፕሮግራማቸው እንግዲህ የበለጠ ቅርበት በፓርቲው ዙር ያሉ ሰዎች የበለጠ ሊያውቁ ይችላሉ ብዬ ያስባለሁኝ ና በእርግጠኝነት ኢህአዲግን ያፈረሰ ድርጊት ነው ይሄ ምንም አያጠራጥርም አዲስ ፓርቲም ነው እውነት ለመናገር ግንባር ሆኖ ከ27 ዓመታት በላይ ሀገሪቱን ማስተዳደሩ በራሱ ጥያቄ ነው የሚሉ ሰዎችም አሉ አዎ እንግዲህ ያ አንድ የሚያስር ነገር ነበረው። የዲሞክራሲያዊ ማዕከላዊነት የሚሉኝ ዲሞክራቲክ ሴንትራሊዝም የሚል ከላይ ውሳኔዎች ይወሰናሉ ሁሉም የሚፈጽሙበት ማለት ነው እንደ እያንዳንዱ ፓርቲ የራሱን ፍላጎት አርቅቆ ወይም አድርጎ መጥቶ እየተደራደረ እንትን የሚልበት እውነተኛ የሆነ ጄኒን የሆነ እውነተኛ የሆነ አወቃቀር አልነበረም ስለሚታወቅ ማለት ነው እና በዲሞክራሲያዊ ማዕከላዊነትም ከላይ በስራ አስፈጻሚ የሚወሰኑ ውሳኔ እስከታች ድረስ የሚያስፈጽሙበት ሁኔታ ነው የነበረው አራት የተለያዩ ፓርቲዎች ነበሩ ለማለት አስቸጋሪ ነው የሚሆነው ማለት ነው እስካለፉት 3 ዓመታት ወይ ዓመታት ወዲ ማለት ነው እስከዛ ድረስ ማለት ነው በዛ ምክንያትም ይሄ ነው የሚባል ልዩነቶች በፓርቲ ውስጥ ሲንጸባረቁ ወይም ደግሞ ጎልተው ሲወጡ አይታይም የነበረው ካለፉት ከአራት ዓመታት ወዲ ከተፈጠሩት ሁነቶች በቀር ማለት ነው እና አራት ፓርቲ አራት የፓርቲ ቅርጽ የነበረው ቢሆንም የመጨረሻውን ድምጽ የሞሰን ስልጣን የነበረው ፓርቲ ማን እንደነበረ ይታወቃል ያ የበላይነት ሲቀርም ነው ኋላም ስልጣኑን ለማስረከብ የተገደደው ኋላም ደግሞ እንደ አንድ ወጥ ፓርቲ ፐርፎርም ለማድረግ ወይም ለመስራት ኢህአዲግ ተቸግሮ በተለያየ መድረክ የተለያዩ አቋሞችን ፓርቲዎቹ ሲያንጸባርቁ የቆዩት ማለት ነው ስለዚህ በፎርም በቅርጽ ደረጃ የተለያዩ ፓርቲዎች የነበሩ ቢሆንም ትርጉም ባለው ደረጃ ግን የተለያዩ ኃይሎች ውሳኔ በመስጠት ነጻነት መስተጋብር የሚያደርጉበት መድረክ አልነበረም ኢህአዴግ ስለዛ ያለ ችግር ለብዙ ጊዜ ቀጥሏል ማለት ነው የተለያዩ ፍላጎቶችን ለማንጸባረቅ በሚያስችል አንጻራዊ ነጻነት ባገኙ ጊዜ ደግሞ የተፈጠሩት ግጭቶች ያው ያለፉት አራት ዓመታት የምናስታወሳቸው ናቸው ኋላም ደግሞ ስልጣኑን የትግራይ ህዝብ ነፃ ውጭ ግንባር ነግ ወይም ህዋት ስልጣኑን አስረክቦ ከወረደ በኋላ በማካከላቸው በፓርቲዎቹ መካከል የነበረው የእርስ በርስ መካሰስ እና ግጭት ግንባሩ ፓርቲ አይደለም ግንባሩ እንደ ግንባር ለመቆም ተቸግሮ መቆየቱ ይታወቃለኝ እና አሁን ወደ አንድ ፓርቲ መጥል ውድ ፓርቲ መጥለኝ ይሄ የተለየ ምዕራፍ ነው የሚሆነው ማለት ነው በጣም ነው ማመሰግነው እንግዲህ ባነሳናቸው ነጥቦች ላይ ደስ የሚል ማብራሪያ ነው እየሰጡን ማለት ነው እጅግ አመሰግናለሁ እኔም አመሰግናለሁ አመሰግናሉ በረከት ቁጥሩ ቆይታ ነበር ክብሯን ተመልካቾቻችን ከአስራት ቴሌቪዥን አስራት ሰሞነኛችን እየተከታተላችሁትን ይመስል ነበር ኢህአድግ እንግዲህ በውህደት ደረጃ ብልጽግና ፓርቲ በሚል እንግዲህ ግንባሩን አክስሞ ለመምጣት እያደረገ ያለውን እንቅስቃሴ በማስመልከት ነበር ከህግ ባለሙያና ጥብቃ ከሆኑት ከአቶ ሀይለማርያም ተመስገን ጋር ቆይታ ያደረግ ነው ስለተከታተላችሁን እጅግ እናመሰግናለን በሌላ ጊዜ ሌላ አርሰ ጉዳይ ይዘን የምንገናኝ ጤና ስልኝ